እንግዲህ ውድ ተመልካቾቻችን የዚህ ወጣት አሳዛኝ ታሪክን ሰምተናል። እናቱን ለማግኘት በሚያደርገው ሙከራ እኛም ይህን ስርጭት በማስተላለፍ ያቅማችንን እንረዳዋለን። እስቲ ውሃስቲን በጣም ደክሞኛል። አልችልም። ስራ እየሰራው እንደሆነ ይታየህም እንዴ? በእጁ ላይ የያዘው ቀለበት ከልጅነት ጀምሮ አንገቱ ላይ ተደርጎለት እንደነበር ተናግሯል። እስቲ ዞር በልልኝ፣ አጓጊ ቦታ ላይ እኮ ነኝ። ተመልከት ተመልከት፣ ስልክ እስኪደውልለት እኮ እየጠበቀ ነው። መልእክት የማስተላልፈው ቤት ሆነው ለሚከታተሉ ተመልካቾቻችን በድጋሚ ኮርኩታሊ አንገቱ ላይ የምታዩት ቀለበት ለማደጎ ሲሰጥ አድርጎት የነበረው ነው። ቤተሰቦቹን ለማፈላለግ ብሎ ከጀርመን ሀገር የመጣ ልጅ ነው። እንዴ ምነካ ታሲን ታሲን፣ በቃ እኮ ነው የምልህ። በፈጣሪ ስም ምን ሆነ ነው? ቆይ ታሲን ይቅርታ ወይዘሮ ጎኑ፣ ሊየመጣው ነው። መጣው እኔ ነኝ እንጂ ምስኪኗ። እሱማ ምን አለበት እያግማማ ይወጣል። እስካሁን የት ነበርክ? እዚህ ቆሜ እየጠበቅኩ እኮ ነበር። ይቅርታ ወይዘሮ ጎኑ፣ መኪናውን ወደዚህ አምጣው፣ ገበያ ልንወጣ ነው። እሺ። እንግዲህ እንደማየው ከሆነ ቀለበቱ ላይ ጽሑፍ አለ። ይህ ጽሑፍ ምናልባት ፍንጭ ሊሰጠን ይችላል። ትልቅ ተስፋ ያለው ይመስላል። ምን እንደሚል ከትንሽ ደቂቃ በኋላ እናሳውቃለን። ያገኘው ተመልከት። እሱን ኬት ነው ያገኘሽው? እማዬ፣ ከሰፊያ በር ላይ እኮ ነው አግኝቼ ይዤ ነው የመጣሁት። ምንድን ነው ያደረግሽው እማዬ? ይሄኔ የእንግዳ ጫማ ነው የሚሆነው። አሁን ሌባ ይሉሻል። ቆይ ተው፣ እንደዛ አትበል። እኔ ሌባ አይደለሁም፣ አግኝቼው እኮ ነው ልጄ። እማዬ፣ የሌላ ሰው እቃ ሳያስፈቅደው አይወሰድም። እሺ፣ የማንም ሰው አይደለም፣ ቆሻሻ ነው። ና፣ ከፈለግክ አብረን እንሂድና ጠይቃቸው። ተይው፣ ምግቤን ከጨረስኩ በኋላ ሄጄ መልስላቸዋለሁ። ምርትና ድርጅታችሁን ማስተዋወቅ ለምትፈልጉ ስልክ ቁጥራችንን ከታች ታገኛላችሁ። አዎ፣ እዚህ ቀለበት ላይ ለየት ያለ መልእክት ተጽፎበት ይታያል። ለምን ቀየርሽው እማዬ? ይህን ማየት አልፈልግም። አድራሻውን ካገኘው በኋላ እንደማመለክትልሽ ነግሬሻል ነበር። በዚህ የሕፃናት ጥያቄና መልስ ውድድር ለተሳተፉ ተወዳዳሪዎች ልዩ ሽልማት እናበረክታለን። ከዛስ በኋላ ምን ይሆናል? እንዳነበባችሁት በዚህ ቀለበት ላይ የተጻፈው መልእክት በጣም ለየት ያለና ደስ የሚል ነው። ከዛ ወደዛ እንሄዳለን። ተመልካቾቻችን፣ እንግዲህ ስለዚህ ቀለበት የሚያውቅ ማንኛውም ሰው ይህንን አድራሻ በመያዝ መጥቶ እንዲያመለክት በትህትና እንጠይቃለን።